መጣው ማለት ነው። አዎ መንፈስ ቅዱስ ላይ መጣና ጅቦቹን ጠራውና መጡ። እሺ ጥራሽ ነው መጣ። አዎ መጡ። እሺ መጡና በስብከት ለነሱ ስብከት አቀረብኩ። ለነሱ ጸለይኩ። በደንብ ጸልዬ አንዱ ከነሱ ሮጦ ሄደ። ከ15 ቅርቡና አንዱ ሄደ። እኔ ገረመኝ አንድ ነገር ልንገር። እሱ ሲሄድ ሮጦ 6:15 ቀርቶ 11 ሲሄድ እና ተመለስ ብዬ ቃል አወጣሁ። ጅቡል አዎ መጣና ልክ እንደ ቅጣት እጁን አንስቶ ቆመ። እነሱ መካከል እጁን አንስቶ ቆመ። ከዛ በኋላ ጸልዬ ሄድኩኝ። እንደዚህ ነበረ የሰማሁት። ያንተ የሰማህ ትክክል ነው ማለት ነው። እና ከ16 ጅል ፈልካ? አዎ ከ16ቱ አንዱ ሮጦ ሄደ። ሮጦ ርግብየ እሰይ ተወለደች ከያቄብ ካህና ሰማይ ልትሆነን የምትሰጥመና ድንግል መጣችልን ወዳደፈው ዓለም በልጅ ልታነጻን ከታሰርንበት ደም በስላሴ ሐሳብ ቀድመሽ የተጸነሽ የነቢያት ትንቢት አንደበታቸው ሆንሽ በአንቺ መወለድ ድንግል ደስ ይለኛል ምልጃሽ ለድነቴ መመኪያ ሆኖኛል እናት መሸሸጊያ ሆነሽልኝ ለኔ ስንቱን አሳለፍኩት አንቺን ተማጽኜ ለኔስ ልዩ ነሽ ድንግል እልሻለሁ ማርያም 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 ወድሻለሁ ዮም ፍስሐ ኮነ በእንተ ልደታ ለማርያም ሴቶች ስክሮል አሉት። ስማንተ ወንድ ኦኬ። ሴት ልጅ ወተት ናት ወላይ። ሴት ልጅ አይብ ናት ወላይ። ሴት ልጅ እርጎ ናት ነው። ሴት ልጅ አሪራ ናት ወላይ። ከዚህ ሁሉ ምን አለፋ ሴት ልጅ ላም ናት። አማኒ ሆስፒታል ዋይፋይ አስወጡ። በቃ ምን ይሰራል እዛ? ፕሮፌቲክ ዳንስ ተብሎ በቃ ተንደፋደፍኩኝ ነኝ። አልሬዲ ሰው እየደነሰ ነበር። በቃ ኦሮምኛ ምን እየደነሱ ነበርና ዝም ብዬ ማልችለው እየደነስኩ ነበር። ከዛ ብር ይገባል ስል እኔ እውነት ይገባል ብዬ ደንሻለሁ። ግን ዱምቡሉ አልገባልኝም። ጌታ ምስክሬ ታንቀሳቀስ እና ኩላሊቴን አመመኝ። ደንሼ በቃ ተንደፋ ደፈ ምናምን ቀጥታ ቺቺን ያለ ደም እንደ ጀዛ በደንስ አይሻልም እንዴ? ዘጠኝ ሲደመር አንድ አስ አቤቱ ቀ ነሰነስከው እኮ ይንቀት። ስምንት ሲደመር ሁለት አስ ጅላንፎ ቁመት ብቻ። በነገራችን ላይ ውሻው በጣም የተገራ ነው ስላልኩ ይነሳል ይቀመጣል። በጣም የተለየ ውሻ ነው። ያው እንግዲህ ብዙ ባንዋራ ጥሩ ነው። ስለ ውሻ ይሄን ያህል ጊዜ ካወራን ይበቃል ተመልካቾቻችን። ሰባ ሲደመር 3 አስ አንተ ኮሪን ብትወልድ ታደርሰኛለህ። እኔ እንደገና አንተልም ከል 6 ሲደመር 4 አስ 5 ሲደመር 5 አስ ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል። የሳቅ አይነቶችን እስኪ ዘርዝራቸው። ብዙ አለ። እሺ 1 ኩለት 3 እሺ እሺ 4 ገባ አረ 4 ገባ እሺ እሺ ይበቃኛል። እሺ ታንክ ዩ።